አክብሮታዊ ሰላምታችን በእያላችሁበት ድረስ የተወደዳችሁ የኢትዮ ፎረም ቤተሰቦች እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያ ጠቅላይ ሚኒስትር አብይ አህመድ ህገ መንግስቱ ላይ የሰፈረውን በተቃረነ መልኩ ያደረጉት ንግግር መነጋገሪያ ሆኗል። ጠቅላይ ሚኒስትሩ የኢትዮጵያ ህዝቦች የሚባል ነገር የለም ይላሉ ነው በስፋት እንቃኛለን። የቀድሞ የኢትዮጵያ መከተል የውጭ ጉዳይ ሚኒስትር ፕሬዝዳንት ኢሳያስ አፈወርቂና ጠቅላይ ሚኒስትር አብይ አህመድ የሁለቱን ሀገራት ህዝቦች ችግሮች እንዴት እንፈታለን የሚል ውይይት አድርገው ያውቁም አሉ። በጎንደር የኢትዮጵያ የሶማሊያና የኤርትራ መሪዎች አደረጉት ያሉትን ውይይት በተመለከተም ተናግሯል። ተሰሙታላችሁ። የመንግስት ባለስልጣኑ ተገደሉ። ይበንዴ እንዳለ ከአማራ ክልል ወደ አዲስ አበባ የሚወስዶ መንገድ በተመሳሳይ በተፈጸመ ጥቃት ምክንያት ለመዘጋት ተገዶ እንደነበር ተነግሯል። ይህንም ጉዳይ እንመለከታለን። የእንግሊዙ ቴሌግራፍ አንድ አስደንጋጭ ሪፖርቱን ይዞ ወጥቷል። በሪፖርቱም በትግራይ ክልል በንጹሃን ላይ ስለተፈጸመ ጥቃትናም የጦር ወንጀል የሚያስጠይቅ ነው ያለውን ድርጊት አብራርቷል። እንዴት ምላሽ ይዘናል። የኢትዮጵያ መከላከያ ሰራዊት ለአሜሪካ ምላሽ ሰጠም። ምላሹን የሰጠው ሰሞኑን አሜሪካ ተፈጸመ ላለችው ግድያ ስለመሆኑም ታውቋል። እናስደምጣችኋለን። የኢትዮጵያ ወታደሮች በአንዲት የምስራቅ አፍሪካ ሀገር ውስጥ ሰንደቅ ዓላማዋን ማውለብለባቸው ተሰማም። እንዴት? የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። ጠቅላይ ሚኒስትር አብይ አህመድ ህገ መንግስቱ ላይ የሰፈረውን በተቃረነ መልኩ ያደረጉት ንግግር መነጋገሪያ ሆኗል። ጠቅላይ ሚኒስትሩ የኢትዮጵያ ህዝቦች መባላችን ስህተት ነው፣ እኛ የኢትዮጵያ ህዝብ ነው መባል ያለብን በሚል ነው የተናገሩት። ይህ ንግግራቸው ደግሞ ለአንድ ክልል ብለን የምንለውጠው ህገ መንግስት የለም ካሉት ሰነድ ጋር የሚጣረስ ሆኗል። ከስማችን እንነሳ፣ የእናንተ ስም ግብራችሁን እንደሚገልጠው ሁሉ የኢትዮጵያ ህዝቦች አብዮታዊ ዲሞክራሲያዊ ግንባር ሲባል ኢትዮጵያ ህዝብ አይደለም ማለት ነው፣ ህዝቦች ናቸው። ኦች የሚለው ቃል በአማርኛ አብዢ ነው፣ በግዕዝ አት የሚለው አብዢ እንደሆነ ሁሉ ማለት ነው። ህዝቦች ካልን ብዙዎች ነን ማለት ነው። ብዙ ማለት በአንድ ሊጠሩ የማይችሉ የአፍሪካ ህዝቦች። የኢትዮጵያ ህዝብ ሊባል ሲገባው የኢትዮጵያ ህዝቦች ተብለን እንደዋዛ እንደ በቀቀን ይህንኑ ቃል እየደገምን በኢፌዴሪ ህገ መንግስት መግቢያ ላይ ህገ መንግስቱ የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች መሆኑን ይገልጻል። ጠቅላይ ሚኒስትሩ ደግሞ የኢትዮጵያ ህዝቦች የሚባል የለም የኢትዮጵያ ህዝብ እንጂ ይላሉ። መንግስት ለህገ መንግስቱ ዘብ ለመቆምና ለማስከበር የህግ ማስከበር እርምጃ ስለመውሰዱም ህገ መንግስታዊ ስርዓቱን ለመናድ ተንቀሳቅሷል በሚል የተለያዩ አካላትንም ተጠያቂ ማድረጉን የሚገልጸው መንግስትን የሚመሩት ጠቅላይ ሚኒስትር አብይ በዚህ የሀገሪቱ ዋና ህግ ላይ የተጠቀሰን ቃል አጣጥለው ንግግር ማድረጋቸው ነው መነጋገሪያ የሆነው። ጠቅላይ ሚኒስትሩ ይህን የኢትዮጵያ ህዝቦች የሚለውን ቃል እንደ በቀቀን ለአመታት ስንጋተው ኖረናል የሚል ንግግር ዛሬ ያድርጉ እንጂም ከስልጣናቸው በኋላ ባሳተሟቸው ሁለቱም የመደመር መጽሐፍቶቻቸው ላይ ግን በበርካታ ስፍራዎች ላይ እሳቸውም ያሰፈሩት ይህንን የኢትዮጵያ ህዝቦች የሚለውን ቃል ነው። ጠቅላይ ሚኒስትር አብይ አህመድ ዛሬ የኢትዮጵያ ህዝቦች የሚለው ቃል ነውር ነው ቢሉም ቅሉም በዚህ መድረክ ላይ ተገኝተው ንግግር ያደረጉት የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር ግን የኢትዮጵያ ብቻ ሳይሆን የአማራ ህዝቦች የሚለውን ቃል ደጋግመው ሲናገሩ ተደምጠዋል። የዚህን ሀገር እጣ ፋንታ የሚወስነው የኢትዮጵያ ህዝቦች ብቻ ናቸው። የአማራ ክልል ህዝቦች እና መላው የሀገራችን ህዝቦች፣ ለዚህ ደግሞ የአማራ ህዝቦች ከሌሎች የኢትዮጵያ ብሔር ብሔረሰቦች ህዝቦች ጋር በመሆን በአንድነት ከሌሎች ህዝቦች ጋር አንድ በመሆን በአማራ ህዝቦች ልብ ተጽፎ ይኖራሉና የገቢ ማስገኛ የሚኖረው የአማራ ህዝቦች። ጠቅላይ ሚኒስትር አብይ አህመድ ሀብታም የውጭ ሀገራት ኢትዮጵያን ተፈናጠውባት ሊያድጉባት የሚፈልጉባት ሀገር ናት፣ ልጆቻቸውንም አዝለን እንድናሳድግ ይሻሉ ሲሉም ተናግሯል።
President Isaias Afwerki እና ጠቅላይ ሚኒስትር አብይ አህመድ የሁለቱን ሀገራት ህዝቦች ችግር እንዴት እንፈታለን የሚሉ እየታደርገው ያውቁም አሉ አምባሳደሩም። ሁለቱ መሪዎች ሁለቱም ህዝቦች ሲፈልጉት በነበረው የሰላም ስምምነት ተሸፍነው መር አልባ ግንኙነት በማድረግ ጣላታችንን እንዴት እናጥፋ የሚል ስትራቴጂን ሲቀይሱ ከርመዋል ብለዋል። የቀድሞው የኢትዮጵያ ምክትል የውጭ ጉዳይ ሚኒስትር ብርሃነ ገብረ ክርስቶስ በዚህ ሂደት ውስጥ የአማራ ክልል አመራሮችም እንዲሳተፉ ተደርጓል። የሶማሊያው ፕሬዝዳንት አብዱላይ ፎርማጆ መስከ ጎንደር ድረስ ተጋብዘው ውይይት ያደረጉት እንዴት ህዋትን እናስወግድ በሚል ነበር ብለዋል። ባለፉት 3 አመታት የትግራይ ህዝብ ከሌላው የኢትዮጵያ ህዝብ የተለየ ስሜት እንዲሰማው የሚያደርጉም እንደ መንገድ የመዝጋት የኢንቨስተሮችና አምባሳደሮች የመቀለ ጉዞን የመከልከል በጀት ማገድና ሌሎችም ተግባራት ሲከናወኑ ነበር ሲሉ ማክለዋል አምባሳደሩም። ጠቅላይ ሚኒስትር አብይ አህመድ ባሌ ላይ በአፋን ኦሮሞ ያደረጉት ቀርቀረናቸዋል የሚፈናፈኑበት መንገድም የለም ያሉበት ንግግራቸው ለዚህ ማሳያ ነው ሲሉም ይጠቅሳሉ። የትግራይ ክልሉ ያለፉት 7 ወራት ሰቆቃ የሚመነጨውም ከነዚህ ሁሉ ሂደቶች ሁሉ ነው የሚሉት አምባሳደሩም በክልሉ የተደረገው ግን ጦርነት ብቻ እንዳይደለም ይገልጻሉ። የለም የጦርነት ህግ አለ፣ ይህም በወታደሮች መካከል የሚደረግ ውጊያ ነው። በትግራይ ክልል ግን ጭፍጨፋዎች፣ ጅምላ ዝርፊያዎች፣ አስገድዶ መድፈርና ረሃብ ሌሎችም ጉዳዩ ህወሓትን ከማጥፋት የዘለለ አላማ እንዳለው ማሳያ ነው ሲሉም ተናግሯል። በአሁኑ ወቅት ኢትዮጵያን እያስተዳደሩ ያሉ መሪዎች ህዝቡን የሚመሩት በራሳቸው አንደበት እንደተናገሩት በማወናበድና በማሳመን ነው ሲሉም ገልጸዋል። በትግራይ ጦርነትም የቀረውን የኢትዮጵያ ህዝብ ድጋፍ ለማግኘት ከፍተኛ የሐሰት መግለጫዎች ተሰጥቷል። የጦርነቱ ዕለት የህወሓት ተዋጊዎች የብር ለውጥ ተብሎ መቀሌ የደረሰውን 1.3 ቢሊዮን ብርን በረሃ ወሰዱት ከሚለውና በኋላ ላይ በመቀለ ከተገኘው ጀምሮ የተነገሩ የውሸት መረጃዎችን ማስረጃ አድርገው ያቀርባሉ። በአሁኑ ወቅት ኢትዮጵያ ወዳጆቿን በሙሉ አታለች፣ ብቸኛዋ ወዳጅም ኤርትራ ሆናለች። ለዚህ ምክንያቱ ደግሞ የመሪዎቿ አለመታመን ነው ይላሉ። ጦርነት ሲደረግ የሚጨፍሩም ሰው ሲጨፈጨፍ ግፋ በለው የሚሉ ልሂቃን ኢትዮጵያ ውስጥ መበራከታቸው ወደ ስልጣኑና ወደ ሚዲያው ጠጋ ያሉትም ህዝቡን በማሳሳት ዘመቻ ውስጥ ተጠምደዋል ብለዋል። ከዚህ በፊት የነበሩ መንግስታት ሲያጠፉ የሚቃወሙ ልሂቃን ኢትዮጵያ ነበሯት የሚሉት የቀድሞ ባለስልጣን በወሎ ረሃብ ጊዜ ሁሉም ኢትዮጵያዊ ድጋፍ እንዲያደርግ፣ ትግራይ ሲቸገር የሁሉም ችግር እንዲሆን፣ በየትኛውም የሀገሪቱ ጫፍ የሚከሰት ችግር ትኩረት እንዲያገኝ የሚሞክሩ ነበሩ በማለት አሁን ግን ያቀርቷል ሲሉ ያክላሉ። ነገር ግን ይህ መገናኛ ብዙሃንን ተጠቅመው ሀገርን በማጥፋት ትውልድን ከማበላሸት የአካባቢውንም ሰላም በማሳጣት ስራ ላይ ያለሉ ልሂቃን ከዚህ ቀደም በጀርመንም በሩዋንዳም እንደሆነው ሁሉ መጠየቃቸው አይቀርምና ከዚህ ድርጊታቸው ሊታቀቡ ይገባል ሲሉም ተናግሯል። የመንግስት ባለስልጣኑ ተገደሉ። ከወታደር እስከ ወዛደር፣ ከኢንጂነር እስከ አርሶአደር፣ ከኢታማጆር ሹም እስከ ክልል መሪ የመገደላቸው ዜና በኢትዮጵያ ያለፉት አመታት የተለመደናም ማስደንገጡም የቀረ ሆኗል። ነገር ግን በየቦታው የአካባቢ ባለስልጣናት የተገደሉ ዜና መደመጡ ቀጥሏል። አሁን ደግሞ ታጣቂዎች በፈጸሙት ጥቃት አንድ የመንግስት ባለስልጣንን ጨምሮ 7 ሰዎች ስለመገደላቸው ተሰምቷል። በምዕራብ ጉጂ ዞን ገላና ወረዳ በተፈጸመ ጥቃት ነው የወረዳው ጸጥታና አስተዳደር ጽፈት ቤት ኃላፊና ሌሎች 6 ሰዎች መገደላቸው የተነገረው። መንግስት ግድያውን በቅርቡ የሽብር ቡድን በማለት የሰየመውና ሸኔ ሲል የሚጠራውን ቡድን ፈጽሞታል ብሏል። ትናንት አመሻሽ ላይ ተፈጽሟል የተባለው ግድያም ከሟቾቹ በተጨማሪም 5 ሰዎች መቁሰላቸው ሲነገር ጥቃቱን በደፈጣ የተከናወነ ስለመሆኑ ታውቋል። በአሁኑ ወቅት ጉዳት የደረሰባቸው ሰዎች ዲላ ሪፈራል ሆስፒታል የህክምና እርዳታ እየተደረገላቸው እንደሚገኝም ተጠቁሟል። ቀናት በፊትም በወለጋ አንድ ከፍተኛ ባለስልጣንን ጨምሮ የመንግስት ሰዎች መገደላቸው አይዘነጋም። ይህ በእንዲህ እንዳለ ከአማራ ክልል ወደ አዲስ አበባ የሚወስደው መንገድ በተመሳሳይ በተፈጸመ ጥቃት ምክንያት ለመዘጋት ተገዶ ውሏል። ትናንት ምሽት በፍቼና ገብረ ጉራቻ ከተማ አካባቢም ልዩ ስሙ አሊደሮ በተባለ አካባቢ በጭነት መኪና አሽከርካሪዎች ላይ በታጣቂዎች ጥቃት መፈጸሙም ተነግሯል። በዚህም ታግተው ወደ ጫካ የተወሰዱ ሹፌሮች እንዳሉ ነው አሚማ የገለጸው። ተመሳሳይ ጥቃት በዚህ መንገድ ሲፈጸም በአንድ ወር ጊዜ ውስጥም ይህ ለ2ኛ ጊዜ ነው። ከ20 ቀናት በፊት
በተመሳሳይ በዚህ አካባቢ በተፈጸመው ጥቃት ቢያንስ 6 ሹፌሮችና ተሳፋሪዎች መገደላቸውንና ከ5 በላይ መቁሰላቸውን መዘገቡ አይዘነጋም። ባሽከርካሮች ላይ የሚደርሰው ግድያና የንብረት ዘረፋ መንግስት ባለማስቆሙም ለስራቸው አስቸጋሪ እንደሆነባቸው በመስራቅ ጎጃም ዞን ደጀን ከተማ የሚገኙ ከተለያዩ አካባቢዎች የመጡ አሽከርካሮች ተናግረዋል። በኦሮሚያ ክልል በተለይም ደግሞ አሊ ዶሮ ተብሎ በሚጠራው አካባቢም በተደጋጋሚ በታጠቁ ኃይሎች በሽፌሮች ግድያና የንብረት መዝረፍ እየተፈጸመም መንግስት አልታደገንም ሲሉም የሁኔታውን አስቸጋሪነት በመሬት አስረድተዋል። ከተለያዩ የአማራ ክልል ከተሞች ወደ አዲስ አበባ በመጓዝ ላይ የነበሩ አሽከርካሪዎችና ተሳፋሪዎች የመንገዱን የጸጥታ ስጋት በመፍራት መጉላላታቸውም ታውቋል። የመከላከያ ሰራዊት ለአሜሪካ መላሽ ሰጠም። በአዲስ አበባ የሚገኘው የአሜሪካ ኤምባሲ በዚህ ሳምንት አጋማሽ ባወጣው መግለጫም ከሶስት ሳምንታት በፊት በትግራይ ክልል ቆላ ተንቤን ግድያ መፈጸሙንና የዩኤስኤድ አጋር ለሆነ ተቋም የሚሰራ አንድ የሰብአዊ ድጋፍ ሰራተኛም በኢትዮጵያና ኤርትራ ወታደሮች መገደሉን ገልጾ ነበር። የኤምባሲው መግለጫ የአይን ማኞችን ጠቅሶ የገለጸ ሲሆን የሰብአዊ ድጋፍ ሰራተኛው የተገደለው ማንነቱን ተናገረናም እንዳይገድሉትም ከተማጸነ በኋላ ነው ብሏል። የመከላከያ ሰራዊት መግለጫውን ግልጽ ያልሆነ በሚል የቀረበበትን ወንጀል አጣጥሏል። የመከላከያ ህዝብ ግንኙነት ኃላፊ ኮሎኔል ጌትነት አዳነም ምንም በነሳሳት አትግደለኝ ይያለ የሚለምንን የርዳታ ሰራተኛ ያውም በዚህ ወቅት እንደውም በሰበብ አስባቡ ምክንያት እየተፈለገ በሚወነጀልበት ጊዜ ሊደረግ ይችላል ብሎ ማሰብ በጣም ስህተት ነው ብለዋል። በአሜሪካ መግለጫ ላይም ሁሉም የታጠቁ አካላት ይላል ጅምላ የሆነ ነገር ነው። በተለየ ሁኔታ የመከላከያ ኃይልን እያነሳ አይደለም ሊፈርጅ የሞከረው ትንሽ ግልጽነት የጎደለው ነው ሲሉም ተናግረዋል። ካለፈው ህዳር ወር ጀምሮ በትግራይ ክልል 7 የሰብአዊ እርዳታ ድጋፍ ሰራተኞች መገደላቸውን የአሜሪካ ኤምባሲ ያሳወቀ ሲሆን ሁሉም የተገደሉት ተጋላጭ የሆኑ የህብረተሰብ ክፍሎችን ለመደገፍ የህይወት አድን ስራ እየሰሩ ባሉበት ወቅት ስለመሆኑም ገልጾ ነበር። በሰብአዊ ድጋፍ ሰራተኞች ላይ የሚፈጸመውን ግድያ በጽኑ እንደሚያወግዝ የገለጸው ኤምባሲው የቅርብ ጊዜ ግድያ በተለይም በኢትዮጵያ ያለው የሰብአዊ ድጋፍ ሰራተኞች የሚንቀሳቀሱበትን አካባቢም የጸጥታና ደህንነት ችግር ከለት ወደ ለት እየተባባሰ ስለመምጣቱ ያመለክታል ብሏል። በትግራይ ክልል ካለው 5.7 ሚሊዮን ህዝብ ውስጥ ቢያንስ 5.2 ሚሊዮን የሚሆኑ ያስቸኳይ ምግብ እርዳታ እንደሚያስፈልጋቸው የገለጸው የአውሮፓ ህብረት ለነዚህ ወገኖች ለመድረስ የሚደረገውን እንቅስቃሴ በወታደሮች እንቅፋት እየገጠመው ስለመሆኑ ገልጾም ነበር። የመከላከያ ሚኒስቴር ግን እንደዚህ ያለ ጉዳይ የትግራይን ህዝብ ይጠይቁ መልካም ነው፣ መከላከያ ለትግራይ ህዝብ ለኢትዮጵያ ምን እንደሆነ ቢጠይቁ ይሻላል በማለት ምላሽ ሰጥቷል። የእንግሊዙ ቴሌግራፍ በትግራይ ክልል በንጹሃን መኖሪያዎች ላይ ከባድ ጥቃት መፈጸሙን የሚያሳይ ዘገባ ይዞ ወጥቷል። በዚህ በፎቶና በቪዲዮ የታገዘ መረጃ ባለው ዘገባ ላይም አንዲት ታዳጊ ተቃጥላ ወደ ሆስፒታል ስትወሰድ ያሳያል። ቴሌግራፍ ከማስረጃው ተነስቶ ተጠቂዋ ላይ የዋይት ፎስፈረስ ኬሚካል ጥቃት ስለመሆኑም ያትታል። ክሳነት ገብረ ሚካኤል ትባላለች። የ13 ዓመት ታዳጊ ናት። በደረሰባት የሙሉ ሰውነቷ ቃጠሎ ምክንያት በከፍተኛ ስቃይ ስትጮህ ትደመጣለች። በክልሉ ማዕከላዊ ዞን አካባቢም አዲያ ቆሮ መንደር ከቀናት በፊት በተፈጸመ ጥቃት ነው ታዳጊዋ ሙሉ ሰውነቷ የተቃጠለው። ባሩድ ባሩድ የሚሸት የሚያፍን ነገር ከቤታችን አልፎ ገብቶ ሰውነቴን አቃጠለው የምትለው ታዳጊዋ ኢትዮ ፎረም ማሳየት የማይችለው የቪዲዮ ምስል እጆቿ፣ እግሮቿና ፊቷ በሙሉ በመሳሪያው እንደተቃጠለ የሚያመላክት ተንቀሳቃሽ ምስል ተሰራጅቷል። ከቀናት በፊት መሰል መሳሪያዎችን የኤርትራ ወታደሮች ሳይጠቀሙ አልቀሩም የሚሉ ያልተረጋገጡ መረጃዎች መውጣታቸው የሚታወስ ነው። ቴሌግራፍ ግን በክልሉ የተፈጸመ የጦር ወንጀል ስለመኖሩ ምልክት ነው ብሎታል። በተለይም እንደተባለው ይህ ዋይት ፎስፈረስ የተባለው ኬሚካል ጥቅም ላይ ውሎ ከሆነም በጄኔቭ ስምምነት መሰረት በጦር ወንጀለኝነት የሚያስጠይቅ ይሆናል ሲልም አክሏል። አንድ ብሪታንያዊ ኮማንደር የታዳጊዋን ጉዳት ከዚህ በፊት በሰሜን ምስራቅና ሰሜን ምዕራብ ሶሪያ ካየኋቸው ጉዳቶች ጋር ተመሳሳይ ነው ብሎ
ብሎታል። የዚች 13 ዓመት ታዳጊ ናት ጥቃቱ በተፈጸመለት የሆነውን እንዲያስታውሳሉ። ልጄ ቤት ውስጥ እየሰራሽ ነበር፣ ነገር ግን የሆነ ዳመና የሚመስል ነጭ ነገር ቤቱን አፈነው። እኔ ቤቱን ማየት አልቻልኩም፣ የሚያፈና በጣም መጥፎ ሽታ ነበርም። ከዛም ልጆችን ለማዳን እየተጣደፍኩ ወደ ቤቱ ገባሁ ይላሉ። ሌላኛው ወጣት የማኖል ደሚካኤል በተመሳሳይ በርካታ የሰውነት ክፍሎቹ ላይ ተመሳሳይ መቃጠል ደርሶበታል። ይህ ወጣት ደግሞ ሰውነቱን ያቃጠለ ጥቃት የደረሰበት በምስራቃዊ ትግራይ አዲ አዋሎ ተብሎ በሚጠራው አካባቢ ስለመሆኑ ዘገባው አክሎ ገልጧል። ይህ ወጣት ሰውነቱ የተቃጠለውም በጭቃና ድንጋይ ብቻ በተሰራ ቤት ውስጥ ሆኖ እንደነበር ያስታውሳል። የህክምና ባለሙያዎቹ በተመሳሳይ መልኩ በርካቶች መሞታቸውን ለቴሌግራፍ አስረድተዋል። ጉዳዩን በተመለከተ ጋዜጣው የኢትዮጵያንም ይሁን የኤርትራ መንግስትን ጠይቆ ምላሽ እንዳላገኘም አስታውቋል። የኢትዮጵያ ወታደሮች ሀገራቸውን ሰንደቅ ዓላማ በማውለብለብ ላይ ናቸው ተባለም። በሶማሊያ ከአሚሶም እዝ ውጪ በሺዎች የሚቆጠሩ የኢትዮጵያ ወታደሮች እንዳሉም ተነግሯል። በአሚሶም ስር በሶማሊያ ሰላም ማስከበር ላይ የሚገኙት የኢትዮጵያ ወታደሮች የአልሻባብ ይዞታ ወደ ሆነው ደቡብ ምዕራብ ሶማሊያ ዘመቻ ሊጀምሩ ስለመሆኑም ተገልጿል። በሶማሊያ ሰላም ማስከበር ተልዕኮ ከፍተኛው ሚና በመጫወት ላይ ናቸው የሚባልላቸው የኢትዮጵያ ወታደሮች ከአልሻባብና ከአልቃይዳ ጋር ግንኙነት አላቸው የሚባሉ ጽንፈኛ ኃይሎች የተቆጣጠሯቸውን የገጠራማ የደቡብ ሶማሊያ አካባቢዎች ነጻ ለማውጣት መንቀሳቀሳቸውንም የሶማሊያ መገናኛ ብዙሃን ዘግቧል። ጠቅላይ ሚኒስትር አብይ አህመድ ከሶማሊያው ፕሬዝዳንት አብዱላይ ፎርማጆ ጋር ጥብቅ ግንኙነት እንዳላቸው ያወሳው ዘገባው ሶማሊያ ሀገራዊ ምርጫ ለማድረግ ዝግጅት በጀመረችበት በአሁኑ ወቅት የኢትዮጵያ ወታደሮች በጽንፈኛ ኃይሎች ላይ እንደ አዲስ ዘመቻ መጀመራቸው አነጋጋሪ ሆኗል ብሏል። የኢትዮጵያ ወታደሮችም በተያዘው የፈረንጆች ዓመት መጨረሻ አካባቢ ከሶማሊያ እንደሚወጡ ይጠበቃል። በሶማሊያ ሰላም ማስከበር ተልዕኮ ላይ የሚገኙት የኢትዮጵያ ወታደሮች በተለያዩ ጊዜያት የፎርማጆ መንግስትን በመደገፍ እንደዚሁም ከኬንያ መንግስት ጋር ጥብቅ ግንኙነት አለው የሚባለውን የጁባላንድ ግዛት አስተዳደርን ከስልጣን ለማውረድ ተንቀሳቅሰዋል በሚል ይነገርላቸዋል ብሏል የዘገባ ምንጭ። የአሚሶም ተልዕኮ የማያውቃቸው በሺዎች የሚቆጠሩ የኢትዮጵያ ወታደሮች በሶማሊያ ይገኛሉም ተብሏል። ይህ በእንዲህ እንዳለ በአልሻባብና አልቃይዳ ጋር ግንኙነት አላቸው የሚባሉ ኃይሎችን ለመፋለም ዝግጅ ላይ የሚገኙት የኢትዮጵያ ወታደሮች በባይዶና አካባቢው የኢትዮጵያን ሰንደቅ ዓላማ ማውለብለባቸው ተሰምቷል። የሶማሊያ መንግስት ሊያካሂድ አስቦት የነበረው ሀገራዊ ምርጫ መሰረዙና የፕሬዝዳንት ፎርማጆን የስልጣን ዘመን ማራዘሙን ተከትሎ በተቀሰቀሰ ግጭት የሶማሊያ መንግስት ጠቅላይ ሚኒስትር አብይ አህመድን ወታደራዊ ድጋፍ ጠይቆ ውድቅ እንደተደረገበት ማስተዋሷል። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ዜና።